طيب ليلو ايه سبب نو انجي الناسو يدرقالو بلن اسكال هنا تشكري اللو يميلو غلصة سبب مهونون ويمهنن أصبون دهنا يمياسا يو قرين عمدن غري مجاز سيبال يكد قرين أسبل قول بلا غي كالراسو أكوال مجاز سيبال قرين أو من دنو إيه سو ياسبو هننو مجاز أكلينو لمالت هنن تريسيا كرب من دنو من نشاس التلاب بزوتو يالو يا مسلم نا مسلم كون دزين مياسب يقرينة إسلامي هي مالتنا مسلم سلوهنا ياسبو هي مهونو قلتنو بايننا قروم يكالا تاتالونا ونجيلوهن طيب ይህ ማለት ማለት ምን ታቀላችሁ ማንኛውም ዘይ ፈለገውን ኩፍር ስራ ቢሰራ ሙስሊምስ ከሆነ ድረስ እሱ ያስቦ እንዴት ነው ተብሎ በሱ ላይ የሪዳ ፍርድ ማለት ከዲን ወጥቷል ተብሎ ፍርድ ወይም ቢግ እንዳይሰጥበት የሚያደርግ መከላከያ ነው የሚሆነው በፊቅህ ክታቦች ላይ የተገለጹት የሪዳ አይነቶች ሁሉ ተፈጻሚ እንዳይሆኑ የሚያደርግ ነው የሚሆነው ማለት ነው ሌላው ከዚህ ጋር በተያያዘ ደግሞ እውነት ይሄንን የሚያደርገው ሰው ያሰበው እነኚህ በቀጥታ ያደርጋሉ ማለት ሳይሆን አላህ ነው የሚያደርገው ያላህ ስለሚወዳቸው ነው ካለ ለምን እነሱ ይመናል ለምን መንገዱን ያረስማል ቀጥታ አላህ ነው አይጠይቅም እንዴ እንዴ አላህ እኮ በቁርአኑ ላይ እኔን ብቻ ለምን ወሲል hatta ጥያቄን አስመልክቶ በተለያዩ የሱረቱል በቀራ አንቀጾች ላይ ባሮቼ ስለኔ በዚህ ጉዳይ ላይ በጠየቀው ጊዜ ምን አለ عنده بلاتها إلا يسألونك عن الأهلة قل هي مواقيت وللناس عنده زي تبركات تاكد أسفل عنده بلاتها إلا مالسوا مالتميون بيساتوا مالا قل أسون سلم لما نسي عن إنسان من عليه الزاو سورة عليه وإذا سألك عبادي عني فإني قريب ولم يقل فقل لهم إني قريب عنده بلاتها إلا لم يعلم بكى خلاص أنت وتعمل أني كرب لني على الله سبحان الله أني كرب لني فإني قريب أجيب دعوة الداعي إذا دعا يتطارين تقريبا تقرأين قزي يعني أمال لس اللي تعلق له طيب لمن ري لا تهدى يعني عندنا دوتش يو الله بمي أنيا ونجان الناس لهنا الله بمي ودات شبارو تشبكل اندي أمال لدنه إله الله ملجا الفلق مياله ملجا كوم ياس فلق ولا من دنه أكالي الشيء لن ينبلس تفرعنا دلنه يعني كونه سوغار ستطلع ديال تارتارقين امال لي بلا ونسلو تلك تشلال الشيء بايلم اندمنم غفافتو اندي اسامنو معناتها الله عندنا مو نزيين بان نغير يلم الله ما عندهم الله سايفلق مي اسامنا يلم اصلا ايتشان بزي الشفاعه من الجميع بالو كله لله يتغبان مجمريا مغبياتش لا يندال قل لله الشفاعه جميعا كلهم شفاعه الله بتشان ميوسنو معناتها انا بطري لا دكمو اني لمنوني ياله لم بزوريا طمطم ሌሎችን ተለምናለህ እምነትህ አንተ እንሱ ያደርጋሉ የሚል ባይሆን ኖሮ አይኛው ወንጀለኞች ነን ስለዚህ ወይም ደግሞ አላህ ታላቅ ጌታ ስለሆነ አንድ ንጉስ ጋር ስትቀርብ ቀጥታ እሱ ጋር እንደማትቀርበው ሁሉ መጀመሪያ በሚኒስትሮች ወይ ከዛ በፊት በዘበኛው በመናን በኩል እንደምትሄደው ይላል ይሄ አላህን ማላቃ ነው ወይስ አላህን ያላህን ክብር መጋፋት ነው እነዚህ ነገስታት እኮ የዱንያ ነገስታት እኮ ስለማያውቁ እኮ ነው አንደኛ ويقولونهم صحة جابانديه ماستناقه سلم ما يتلو بزا بيتا منقست تكللين ورال ولتن يادك مو سلم يفرومنا ولا راسات شو هذا هو اللي مسوقتت النسون دائن ناقرات شو إن الله هم كفتران قرمى مساسا بلتهين للو جنا مساسا يالو ايه تلك عدقان الساقه وراسو تلك شقرنا مالت سلزي انت ملمن كفلك الله ملمن كمل الثانيه عند الاسماء اذا سالت فاستعن بالله واذا استعنت فاستعن بالله حتى يميتشال نغرن مكاس ملك فرمه من الثانيه عليه الصلاه والسلام يقرب ليلوتين بميتشالو بتببر ملكهم بيهون اطيق الله بيتشا متيق لمد كويالو تراح بما يتشالو ملكو يموت تن سوت دراسو لمالاتكو يونه حيل اللهچو يادرغالو بلو يمياسب سن يادرغون سبب ناتشو بيتشا بلو يمياسب ايدل معناه سبب مهوناتشو راسو من ما سرج ليلو كما هو غير معناته قلتنا سنت ملاشوت هنا عسر تلك عشرة كاملة عند الجمر اللاتش إيه تقل لما لسمهوني شلال
አላህ በተለያየ ቁርአን አንቀጾች ካላህ ውጭ ሌሎችን አትለምኑ ይያለ እኔን ብቻ ተጣሩ ይያለ ካላህ ውጭ ሌሎች መለመን ሽርክ እንደሆነ የገለጸ በደል እንደሆነ የገለጸ እንደዚህ ፍንትው ያሉ ቁልጫሉ ማስረጃዎችን ትቶ በሚያምታቱና በሚያሻሙ ነገሮች ላይ መንጠልጠል ተገቢ ነው? ይሄ የስሜት ተከታዮች አካሄድ ነው። ግልጽ ነገር ትቶ አሻሚ ነገር ላይ ብቻ መንጠልጠል ማለት ነው። ተግባባ? ሁልጊዜ ስሜት ተከታዮች ከሚንጸባረቁባቸው ነገር መካከል እውነታን ማስፈር ሳይሆን እነሱ የሰፈረውን እውነታ እንዴት እንበረዘው ወይም በሌላ ገለጻ እንዴት የሚያምታታ እናርገው አይነት ጥረት ነው። አንተ መንከበትን ነገር ትክክል እንዳልሆነ ማጠራጠር ነው። ማጠራጠር ደግሞ ቀላል ነው። እውነታን ማመን ማስረጃ ነው የሚያስፈልገው አይደል? ግን ማስረጃም ራሱ ማጠራጠር ቀላል ነው። ግልጽ የምታቀውን ነገር ኮ የሆነ ሰው ማጠራጠር ይችላል። ይሄ ነጭ ነው? አሁን ነጭ ነው በሚታሉት እናንተ እርግጠኛ ናችሁ? ሀ? ነጭ ነው? ታይ ነጭ ማለት ማለት ነው። አንዳንድ የሞባይል አፕሊኬሽን ቀለሞችን ሁኔታ የሚያሳዩ አካሄዶችን ስትመለከቱ ሁሉንም ቀለሞች ስትጨምሯቸው ወደ ነጭ ይቀየራሉ። ሁሉንም ዋንኛ መሰረታዊ የሚባሉ ሶስት ቀለሞች አሉ። እነሱን ሁሉ ስትጨምሩ የሚታየው ነገር ሁሉ ነጭ ይሆናል። ስለዚህ ሰማያዊ፣ ቀይና ቢጫ አጠቃላይ ሲደባለቁ የሚፈጠረው ነው ወይ ደግሞ ይሄ ነገር ሲደባለቅ የሚፈጠረው ነው ብለህ ይልጣን አይደለም ወይ ደግሞ ይሄ የሚታየው ነገር እኮ ነጸብራቅ ነው እንጂ እውነት ወረቀቱ አይደለም አንተ ፀሐይ አርፎበት ከዛ የሚያንጸባርቀው ነገር ነው የምታየው ብለ ግራ ተጋባለ አይደል? قال እንደዚህ ሁለተኛው ነገር ማጣራጥ ማለት ይሄ አይደለም علم يا اخي العلم قال الله قال رسوله قال الصحابه هم قالوا العرفاني ما العلم نسبك للخلاف سفاهه بين الرسول وبين راي فلان علم هنا حقائقنا اونتان مردات من القران كحديث ይሄም አንድ ከሆነም አንድ ሊሆን ይችላል ያሉ መምታታት አይደለም። ابن القيم سلا عندند صوت سياورو في النونية الناس خير قالاتو في الحق القران قاعده يوصلتهم جي قراتهم يامطت خير يلهم لذلك ود الناس ما يدا يسفلقم قالا بحالا كذا بحالا الناس يامطت النجر كله سيتقس باند سنين منال والكل بعد ها والكل بعد فبدعه او فريه او بحث تشكيك وراي فلان كذا ود ما قرات النجر ما متاغني ወይ አዲስ ተሰምቶ የማይታወቅ ነገር ነው የምትሰማው ያው ሰበብ ነው ይላል ለምሳሌ ቀደም እንዳልነው ወይ እነዛ ሙሽሪኮች እኮ ውሸታቸው ነው አላህ ፈጣሪ መሆኑን አላመኑም ይላል አው ፍርየቱን ቀጥታ ውሸትም ሊሆን ይችላል ሰዎችም ላይ የሚለጠፍ ውሸት ሊሆን ይችላል ወይ በርዕሱም ላይ ሊሆን ይችላል አው በህሱ ተሽኪኪን ማጠራጠሪያ ጥናት ነው እንዲህ ስለሆነ ከሌ እንዲህ ብሏል በዛ በኩል ይሄ እንዲህ ከሆነማ እንዲህ ይሆናል ግልጽ የሆነ ነገሮችን ተው ማለት ነው ورأي فلان يمترشتهم ايوه كلام دي بلوا لينا ما تناكر قران حديث بتش ادله مالك قران حديث منامن قطتا ما سرجا درغو هيا قربتهم ببزت بزي ملكم هنا عايشين لذلك قال الله ليوچن اتماصن اتطرو يميلو محكم يهنا نجر فلا تدعوا مع الله احد ولا تدعوا من دون الله ما لا يضرك ولا ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يريدك بخير فلا راد لفضله قال الله وجه إما يتقمن إما يقدان التترا إن كدرك أنت كبداي اشتوهن الله تلقوا بدل مالتنا الشرك وإن يمسسك الله بضر الله بمطفو مالت بكفونا قربناك يونا قربي وسنب إهنم كسوك الله بكر مالم ينسان لهنا خير ነገር ቢሻለህ ደግሞ ይሄንን የሚያስቀርብህ ማንም የለም ስለዚህ ለምን ሌሎችን ትጣራለህ يعني ይሄ የሚከብድ ነገር ነው ብዙ ጊዜ እኮ የምናስተውለው ነገር ምንድነው ካላህ ሌሎችን መማጸንን አስመልክቶ ሰዎች አይ እናንተ ሽርክ ነው አትበሉ ይሄ ሊቻል ይችላል አታካብዱ ቢሉ ኖሮ እነት ተቆርቆሮ ሊሆን ይችላል ብለን እናስብ ነበር ግን ለምሳሌ ህፃናትን ሰብስቦ ها استغاثه መማር አለባችሁ ሸምድዶ ይያለ يا محمد بلو اغيثنا بلو يالي مياس نمرات شاكو هنا تلال واجبات يدين بقرآن بحري تلاقات اونتا انا قدتا يوم تقبارات انسا يستمر ازيه لك ارميا مستأتو من دون مياسا اللهم بچان لمن امي لو مياس كفانو
መንገድ ላይ ይሄ ሙሽሪኮች ናቸው የሚከፋቸው ነበር فذكر الله وحده وش مأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون الله بتشاو سوسا بآخرة ما من سوج لباتشاو يجامات ددال ده سايلاتو بتك آرانو دقمو كسو بتاتشالو تسوسوس يستبشرون يبساسر ده سيلاتو عند زيلا من نهون علل قال لكم الله بتشاو تماصم يمينو معناتنا اما يجيب المضطر اذا دعاه ويكشف السوء ويجعلكم خلفاء الارض الههم مع الله هنكم نظام مشركوش في الحقيقه كالله بكر بتكل كشجر يموتان الا بلو اندما يامنوا ما يسعياتو ان سلم يامنكم يتشجر انسو لترنوا من لا شيء يمسطو شجروا يمسغدلت ما انك الله بكر كالله لله الا املاك الله سيبالو يهن يميادرك معناتنا اي نو ميلوت الله بتشانو نو ميلوت يهن يمنال حتى بدقم بغداتم درجه الله فطارينتون اندميرغطو كتقسلن بالا مثال في سوره الزمر ولا ان سالتهم من خلق السماوات والارض لا يقولون الله قال ابو هلال قل افرايتم ما تدعون من دونه من دون الله ان ارادني الله بضر هل هن كاشفات ضري او ارادني برحمه هل هن ممسكات رحمتي قل حسبي الله عليه توكل المتوكل طيب ايهن انت ياقي ميقربلاتو لمند كالله بقرف غير لا فطار يالا لا لو بتايقاتو الله نو يلوحال لا لا دل كزياس اسوتاتو يمطراتشوا قال شجر بينا كان شجرين ياسجدلنيال الله خير ان شاء الله يعني خير ያስቀሩብኛል ይሄን ሲባሉ ምንድነው ማለት አይ ነው ማለት የታወቀን አይደለ ይሄ ግልጽ ነገር ነው እና በዚህ ደረጃ እነሱ ራሱ የማያስተባብሉት ነገር ነው ማለት ነው ሌላ ቦታ ላይ አላህ ነው ኢን ተድዑሁም ላ ይስማኡ ዱዓአኩም በጥሯቸው ጥሪያችሁን አይሰሙም ልብ በሉ እንግዲህ ጥሪ ምንድነው እዚህ ላይ ሽርክ የተባለው አንዳንዶች እንዳሉት ቀደም እንዳልኳችሁ ኢባዳው ነው አምልኮ ስታደርግለት ነው في حالك ማለት ነው صلاه صوم ምናምን ወይም አምላክ ጌታ የጌታ መገለጫ ያለው ብለህ ለሶስት ልጅ ቆጣቆጥ ብቻ ነው እንጂ ሽርክ አይሆንም ይላል ሆነ አይደለ ያ ቢሆን ኖር አላህ ስማታ لا يسمع دعاءكم الى ጥሪ ነው ማለት ነው ጥሪው ራሱ በውስጡ طلب ወይም ደግሞ አድርጉልኝ የሚል ጥያቄ ካለው ይሄ በምን መልኩ ይገለጻል በሽርክ ይገለጻል ለምን انت تدعوهم لا يسمع دعاءكم ስለዚህ በጆሮ የሚሰማ ነው ጥሪው ራሱ ኒዳ የሚሉት እነዚያ ሰዎች ማለት ነው በውስጡ ጠለብ ካለው ይሄም ሽርክ ይሆናል ሙታንን የሚጠይቁ ሰዎች ወላው ሰሚዑ መስተጃቡ ለኩም ቢሰሙ ራሱ ተገቢ ምላሽ አይሰጧቸውም ነበር ወየውም القيامه يكفرون بشرككم ይቃማ ቀን በሽርካቸው ይክዳሉ ይሄ እንግዲህ ጣውታት ብቻ እንዳልተፈለጉ ያሳያል ለምን አንዳንድ ኪታቦች ላይ ጣውታዎች ናቸው ይላል ለምን ያ በዛ ሰዓት የነበሩት ሰዎች የሚገዟቸው ለመግለጽ ፈልገው ነው እንጂ በዘነሱ ላይ ብቻ አይጠራውና ለማለት አይደለም ለዚህ ነው ጣውታት ድንጋዮች እኮ ቂያማ ቀን አይቀሰቀሱ ማለት ድንጋይ ይቀሰቀሳል የሚል አልሰማንም እስከዛሬ نعم واذا الوحوش حشرت انكسها يتكسكسونا كذا تملسوا عفر ይሆናል ስለዚህ ويوم القيامه يكفرون بشرككم سيل يكذالوا አንደኛ ገላል يكفرون سيل انذ ጻድቃን የሚባሉት ሊሆኑ ይችላል በሽርካችሁ ይከራሉ አለ ስለዚህ ከአላህ ተሎችን መለመን ምን ተብሎ ተጠራ ሽርክ ተባለ ይክፍሩና بشرككم ስለዚህ ይሄ ነገር ሽርክ ነው አይደለም የሚለውን አስመልክቶ خلاص የማይወላዳ ፍርድ ከፈለክ ያው ولذلك ختم الايه بقوله ولا ينبئك مثل خبير ان الله አዋቂ እንደሆነ ጌታ የሚነግርህ ማንም የለም ይላል የሱን እንስማ ወይስ አንዳንድ ጻፊዎችን ولا ينبئك مثل خبير ልክ እንደዚህው ايه شرك مهون كم يساعدوا نغروش مكاكل لمثال في سوره الانعام من يلال قل ارايتكم ان اتاكم عذاب الله او اتتكم الساعه اغير الله تدعون ان كنتم صادقين بل اياه تدعون فيكشف ما تدعون اليه ان شاء وتنسون ما تشركون
እንግዲህ እነሱ በችግር ጊዜ አላህን ብቻ ይማጸኑ ስለነበሩ ነው። በዱዓ ደረጃ ማለት ነው አላህን ነው ከዚህ ችግር አጣነኝ ማለት እና ይህን አስመልክቶ ችግር ቢርስባችሁ ከአላህ ጥሪናን ማንንም ማጸናላችሁ ካለ በኋላ በል ኢያሁ ተድዑ እሱን እንጂ ሌላ አትለምኑም ነበር ይላቸዋል። ስለዚህ እሱን ብቻ ማምለክ አለባችሁ ለይ ማለት ነው እና ፈክሽ ማተዑነ ኢለይሂ የምትለምኑበትን ጉዳይ ስምቱ አላህ ያንን ችግር ያነሳላችኋል ካለ በኋላ የነሱን ችግር ሲጠቅስ ማለት ወተንሳው ነው ማቱሽሪኩ ስታጋሩት የነበረውን ደግሞ ትረሳላችሁ በዛ ሰዓት አለ። ይልጻ ሌሎችን መለመንን ይረሳሉ አላህን ብቻ ይለምናሉ ማለት ነው። እና በእነዚህና በተለያዩ አንቀጾች በሐዲስ ማስረጃዎች ላይ ካላህ ሌሎችን ድረሱልኝ ብሎ መማጸን የተከለከለ ሽርክ ሆኖ ቀርቧል ማለት ነው። ግልጽ አይደለም? طيب ከዚህ አንጻር የሚያሻሙ ነገሮችን መጥቀስ እዚህ ላይ አያስኬድም። ከዚህ ጋር በተያያዘ አንድ ሹባ ብቻ ልጥቀስ ባጭሩ ነው በዝርዝር አልተገባበትም። ጅብሪል ለምሳሌ ወደ መርየም አለይሂ ሰላም ሲመጣ انما انا رسول ربك لاهب لك غلاما زكيا بالوال انكو يطرى لجن لساتش نو غلاما زكيا اني لساتش نو يالو سلازي ياو جبريل براسو ادلم يسطو با الله فقاد نو جن جبريل يسطال بلو ما من شجر يلهم سلازي ياو اسون متايك شجر يلهم معناتاچو نو جلص ادلم سبب نو جبريل سبب اندهونا كله ليلوچ مول يوسو سلميون انسو متايك شجر يلهم يميل دمدامي لا مدرسه نيا كله في الحق بطان يميغرم ያኮ በአገላለጽ ደረጃ አላህ የሚያደርገው ሌሎች ሰበብ ከሆነ አደረጉ ቢባል ችግር አለው አይደለም ያለው? ግልጽ ነው አይደለም? በዚህ መልኩ መጠቀሱ አይደለም ችግሩ። ጥያቄው ነው የልቦ እምነቱ እዚህ ላይ የሚያወጣ يعني የሚያሳድረው ተጽኖ እና የሚያስከትለው ጥያቄ ነው ወስተኝ። እዚህ ላይ አንደኛ ጅብሪል በራሱ እንደማያደርግ እሱ ራሱ ተናግሯል። አንቀጾችን ከላይ ከፍ ብለን ዝቅ ብለን እንመለከት። ግልጽ ነው انما انا رسول ربك يا لات من معناته رسول ربك يا جيتاش ملكتنيا لينا يا ملكتنيا يا سرا درشا مندنو يتلاكبت النجر ما درس ما ادلا فلذي هي قلصل فلذي انقضوا تبرارتوا ازاو معناته ان انت ترغو ما يسفلكن انما انا رسول ربك تلك يالهم ادلا جيتاش لكون يالنا ملكتنيا لينا لا مندنو يلاكاي لاهب لك يعني ارسلني لاهب لك معناته فلذي متايق يالبت مانو يعني انت بالا سلطان الله ناي بالا سلطان مسرابيتو زبنيا الله زبنياو نو يهن غدا استاكالنيال كمتلمنو ويس ادراغيو نو يميچلون ادلم تادركو بدنيا له ولله المثل العلى ما هون يالبت اندزا مسل انغدي امرو يميسراسو يمياسبو اندزا سلازي متطيق كالبت ادراغيو راسو نو يتطيقو ادلم قدام اندالو معناتنا من ليلوچ تتطيقالاتشو نو سلازي የሚያደርገው አላህ መሆኑን ካመናት ጅብሪል ሳይ ብቻ ከሆነ ጅብሪል አይደለም ማን ጠየቀው? ለዛልክ ማርያም ጅብሪልን ጠየቀች። እዚህ ላይ ማርያም ጅብሪል ላይ ድረስልኝ ብላ ነበር ወይንም ሲጠኛለች ታዲያ ምን አገናኘኛ ካለንበት ነገር ጋር? እኛ ኮሰበብ የለም ይያልን አይደለም እነሱ ናቸው ሰበብ የለም ይሉት ነገራችን ለቅድም ይያቻለሁ። አላህ يفعل عند الاسباب لا بها ይሉት የነሱ ንግግር ነው ካምሮ ጋር የሚጋጫ አካሄድ ማለት ነው። ቁርአን በአጠቃላይ ይሄንን መልስ የሚሰጥ ወይ ደግሞ ውድቅ የሚያደርግ ነው። وهو الذي يرسل الرياح بشرا بين يدي رحمته حتى اذا قل سحابا ثقالا سقناه لبلد ميت فاحيينا به الماء فاخرجنا به تبد فاحيينا به الماء الناس قال لا يفعل بالاسباب من فضل فاحيينا به الماء فانزلنا به او فاخرجنا به من كل الثمرات القران لا عنده زي ما تغلطوا شنت بوتا يعني سببا الله سببكم كفلقه وطيت اللي يقدر يغنيوا قد درجاتهم كفلقه دمو يغداتهم ሰበቦች ተጽዕኖ አሳዳሪ ሆነው አላህ የፈጠራቸው ነገሮች ናቸው። እሱ ላይ አይደለም ጥላችን የምንጠይቀው ሰበቡን ነው ወይስ አድራጊውን እነተኛውን ፈጣሪን ነው? ይሄ ነው ጥያቄያችን። ስለዚህ ይሄንን ማወቅ ተገቢ ነው ማለት ነው። አልሙሂም በዚህ እና በመሰል ጉዳዮች ላይ የሚነሱ ውዝግቦች ጊዜ ወለዳቸው ውዝግቦች ናቸው። በሰለፎች ጊዜ እንደዚህ አይነት ነገር አልነበረ በእንደዚህ አይነት ርዕስ ላይ ወይም በመሰል ኢስቲጋታን በሉት ኢስቲዓናን በሉት ምንም በሉት በእንዲህ አይነት ጉዳዮች ላይ የሚነሱ ውዝግቦች አልነበሩ በፍጹም። እና حتى የጥመት ባለቤት መሆናቸው የተረጋገጠ ወይም በጥመት ደረጃ ከሁሉ በላይ በጣም አልፈው የሄዱ እንደ ጀህሚያ ያሉ የኑፋቄ
ጨፍራዎች ራሳቸው እንዲህ አይነት ነገርን አልሞገቱም ነበር ያን። ለዚህ ነው ይሄንን እንዲቀበሉ የኢስላም ሊቃውንት ጀሚያዎች ላይ የሚያቀርባቸው አስረጃዎችን بنመለከት ጀሚያዎች ራሱ በዚህ ርዕስ ላይ እንዳልጠመሙ ያሳያናል። ለምሳሌ አላህን የመናገር ባህሪን አስመልክቶ የአላህ ንግግር ፍጡር እንዳልሆነ ሰለፎች ማስረጃ ሲያቀርቡ يعني መልእክተኛችን አለይሂ ሰላም ባንዳን ዱዓዎች ላይ በአላህ ከላም ወይም በሱ ንግግር እስቲዓዳ ያደረጉበታል። ያ ማለት የአላህ ንግግር የሱ ሲፋ ወይም መገለጫ ነው። ሲፋ ወይም መገለጫ ደግሞ ከሲፋው ባለቤት የማይነጠል ስለሆነ ያው በአላህ እስቲዓዳ እንደማድረግ ያሳያል። ስለዚህ ከላም የአላህ ከላም ከሆነ መخلوق አይደለም ማለት ነው። የሱ መገለጫው ነው የሚለውን ያሳያቸዋል። ለምን? ለምሳሌ አዑዙ ቢከሊማቲ ላሂ ተአማቲ ሚሸሪ ማ ኸለቅ ሲሉ ይሄን ሲያስተምሩ መልእክተኛው አለይሂ ሰላቱ ወሰላም ይሄ የአላህ ከሊማት ፍጡራን እንዳልሆነ ያሳያል ይሉ ነበር አይደል? ስለዚህ ጀህሚያዎቹ እንደ ማስረጃ ይሄን ይቀርብላቸው ይሄን ስላልካዱ ነው። እንዲያውም አንድ ነቅል ብቻ ልጥቀስላችሁ። ኢማሙ الائمه የሚባሉት الامام محمد بن اسحاق بن خزيمه مش ابن خزيمه سيبلت سمعلاتو صححه ابن خزيمه من انا يبالوت انا امام الائمه بمبال يتواقالو التوحيد من وصف الله ب 311 عام هجري موتو ناتشو التوحيد واثبات صفات رب العالمين مثل يروس تسطوتال ايه كتاب يتواقى بزو تموتش علوت ማለት ተመሳሳይ ተሞች ናቸው ግን ያው ብዙ ተጋጋሚ በሆነ መልኩ ታተሟል የታወቀ መጽሐፋቸው እዛ ላይ ያሉት እንገራቸው አሁን ባልኩት አገባብና ረገድ የተናገሩት ማለት ነው። قال من قال اوليس العلم محيطا يا ذوي الحجاء انه غير جائز ان يأمر النبي صلى الله عليه وسلم بالتعوذ بخلق الله من شر خلقه يا الله كلام እንግዲህ ፍጡር አይደለምና ፍጡር አለመሆኑን የሚያሳየው ደግሞ እናንተ አምሮ ያላችሁ ሰዎች ወይ እውቀት ይሄን ርዕስ አላካለለም ወይ ማለት ነው። ያላህ መልእክተኛ በፍጡራን እስቲዓዳ እንድናደርግ ያው እስቲዓዳ እንደ ዱዓ አካል ነው። በዱዓ ላይ ከተስማማን ሌላ ያጣለም ሁሉም የዱዓ አካል ነው። እስቲጋፋም ዱዓ ነው አይደል? እስቲጋፋ ችግር ሲደርስ ብቻ ነው። ዱዓ ግን ሁሉንም ያካልላል። ለዚህ ነው በዒባዳነቱ የዒባዳ ዋንኛ አስኳል ተደርጎ የተጠቀሰው ማለት ነው። እና ከሆነ ሸር ለመጠበቅ ከለላ ሆነኝ ብሎ አንድ ሰው ከፍጡራን ሸር በፍጡራን ራሱ መጠበቅ ወይ እነሱን ከለላ መጠየቅ ይቻላል ብሎ መልእክተኛው ያስተምራሉ ተብሎ ይጠበቃል ወይ ያሉ ይሄንን በሉ መነዘለ መንዘለን فقال اعوذ بكلمات الله التامات من شر ما خلق لم يضره شيء حتى ارتحل من منزله ذلك سيدنا المصلي والمتنيه عليه الصلاه والسلام ይሄን ደማ ይሁን ታወቀ አይደለም ወይ ይላል። እና ምን አሉ ቀጥለው ልብበል هل سمعتم عالما يجيز ان يقول الداعي اعوذ بالكعبه من شر خلق الله ام دعى عالما كان سمعتوا تقالاتوا وي كالله فطران شر بكعبه اتطبقالو لمثالي لمثالي الكعبه بكعبه اتطبقالو سيل سمعتوا تقالاتوا يلال يلم ده زي سمعتوا يتوقع مرا هي تنغرتنا بالناس جهميات راسو ده زي هلال مما لفنا بس ان زي يتوقع مالفنا او يجيز ان يقول اعوذ بالصفا والمروه وان بالصفا ان بمروه اتطبق الله يمي العالم سمعتوا تقلاتوا يلاتوا ان او يقول او اعوذ بعرفات ومنى من شر خلق الله بعرفات بمنى الناس بوتاوش ناتشو يتقدسوا بوتاوش وين بركه يلباتشو يعملوا بوتاوش ناتشو يبتقلوا يعني بركه من تو يعملوا سفراوش ناتشو يحج سفراوش معناتنا. قال من قالوا هذا لا يقوله ولا يجيز القول به مسلم يعرف دين الله يا الله عندنا يمياك مسلم ايهنن قراش ليلنا ليفقد አይችል ማለት مسلم وزين ديت ነገር ተሰምቶ የማይታወቅ ትንግርት ነው ገብታችሁ አላደ قال محال ان يستعيد مسلم بخلق الله من شر خلقه مسلم هنا صح كالله فطور كهونه كفطور انشر بفطور ليتطبق ويم كللان كللان ليفلق አይችልም በፍጹም አይታወቅ ከተመጣ ከጊዜ በኋላ አንዳንድ ዓለማዎች እንደሚጠቅሱት ምናልባት መጀመሪያ በዚህ ህዝብ ሙስሊም መካከል እንዲህ አይነት ከዱዓና ከመሰል ነገሮች ጋር በሸፋዓ ስም ሽርክ እንዲገባ ምክንያት የሆኑት ባጥንያዎችና ራፊዳዎች ናቸው። ባጥንያዎችና ራፊዳዎች እና ራስ መቻል ሌላ ታሪክ ነው። አልሙሂም ያው በዚህ ላይ የሚነሱ ዝግቦች መፍቻቸው ቁርአንና ሐዲስ ከሆነ ድረስ ቁርአንና ሐዲስ የሚለውንና የዑለማዎችን ግራው ቀናል። ከዚህ ባሻገር
በሐዲስ ደረጃ አንዳንድ ትክክለኛ ያልሆኑ ሰነዳቸው ወርቅ የሆነ ሐዲሶችን ወይም ትክክለኛ ቢሆኑ ራሱ ማስረጃ ሆነ የማይችሉ አስረጃዎችን የሚያቀርቡ ይኖራሉ። እነዚህን መዘርዘር ካለን ጊዜ አንፃር የሚበቃ አይደለም፣ ግን እንደ ጥቆማ ያህል ለምሳሌ አንዳንዶች البخاري الادب المفرد በተባለው መጽሐፋቸው ላይ ተቀሰቱን ሐዲስ ያወራሉ። ልብ በል الادب المفرد የሚባለው መጽሐፍ ከሰሂህ البخاري ውጭ ነው፣ ሌላ መጽሐፍ ነው። እዛ ላይ በሰሂሃቸው ላይ ያስቀመጧቸው መስፈርቶች አላስቀመጡም። ضعيفንም ሐዲስ ሊጠቅሱ ይችላሉ። ለምን? ብዙ ዓለማዎች ضعيفን ሐዲስ የሚጠቅሱበት ራሱን የቻለ ምክንያት አለ አይደል? በዚህ ራስ ላይ ተወሩትን ሁሉ ለማስተዋሰፍ ፈልገው ሊሆን ይችላልና ሰሂህ ብቻ ነው መጥቀሰው አላሉ። እያወቁም ሊጠቅሱ ይችላሉ። ይሄ ታወቀ ነገር ሌላ ኪታብ ነው الادب المفرد لك لمسا خلق افعال العباد من كتاب እንዳላቸው ሁሉ ማለት ነው ወይ ሌሎች መጻፍት እንዳላቸው። እዛ ላይ ابن عمر رجم ساعه ተቀምጠው ሲነሱ እግራቸው ደነዘዘ እና አንድ ሰው እዛ ሰዓት اذكر احب الناس اليك የምትወደውን ሰው ስም ጥራ አላቸው። በዛ ሰዓት ያ መሐመድ አሉ። ከዛ ያው በይስማቸው ነበረው የመደንዘዝ ስሜት ለቀቃቸው። ስለዚህ ይሄ ከአላህ ውጭ ሌሎችን በተለይ መልተኛው አለይሂ ሰላም መጠራት እንደሚቻል ያሳያል ይለዋል። የመጀመሪያውን መርሆችን እንዳትረሱ። ግልጽ በሆነ ማስረጃ የተረጋገጠን እውነታ በውዥንብር መልቀቅ አይቻልም። ይህንን ሐዲስ በሁለት መልኩ ልናይ እንችላለን። አንደኛ ከሰነድ አንጻር ትክክለኛ ሐዲስ አይደለም። እብኑ ስነይም ዘግቦታል እና በዛ ሰነድ በኩል ያው መሐመድ ኢብኑ ሰዓድ በኩል የሚያልፍ ነው። ከአብዱላህ ኢብኑ ዑመር የሚያስተላልፉት ሃይተም ኢብኑ ሐነሽ የሚባሉ መጅሁል የሆነ ራዊ ነው። መሐመድ ኢብኑ ሰዓድ አስለም ضعيف ነው። አንዳንዶቹ لا يعتد به ويدمو من واقع لله بلا تطلعتشوال با البخاري بكل يتزقبهم في صحيح هذا اللم ديلا نيو كتابه لا يمالثنا كلهم با أبو إسحاق السبيعي بكل يمالفنا ساتي دمو كعبد الرحمن سعد لم يالفن ثم جهولنا أبو إسحاق لمو عندنا اختلط في آخرين أو في آخرة لما ترش علي يدبال لك وصور نبرو ደሮ መጀመሪያ ከሳቸው ያልሰሙ ካልሆነ በስተቀር ከዛ በኋላ ከሳቸው ሐዲስ የሚያስተላልፉ ሁሉ ሐዲሳቸው ትክክል እንዳልሆነ ይታሰባል። በዚህ ላይ ደግሞ ሙደሊስ ናቸው። ሐዲስን ካልሰሙት ሰው እንደሰሙ አድርገው ውሸት ባልሆነ ቃና ያወሩ ነበር። ሰምቻለሁ ካሉ ውሸት ነው። ስለዚህ አን ፉላን ይላሉ ወይ ደግሞ አነ ፉላንን قال ይላሉ። መሐላ የተውት ያልጠቀሱት ሰው ضعيف ሊሆን ይችላል። እሱን ከተቀሰሱ ስለሚታወቅ ነገሩን ያለባብሱታል። ይህ ተድሊስ ይባላል። በእንዲህ አይነት ተግባሩ የታወቀ ሰው ደግሞ ከማን እንደሰማው በግልጽ ቋንቋ እስካላወራ ድረስ ሐዲሱ ضعيف ነው። እሳቸው ደግሞ አልገለጹ በየትኛውም ሪዋያ ሐዲሱ ضعيف ነው። አንድ በል ሁለተኛ ሽ ሰሂህ ነው ብንል ራሱ ማስረጃ ነው ወይ? ማስረጃ ይሆን? ለምን? አንደኛ አብዱላህ ኢብኑ ዑመር እዚህ ላይ መልእክተኛውን አለይሂ ሰላም ድረሱልኝ እንኳን አይደለም ያሉት፣ ስም ጥራ ነው በቃ ወዝኩር አውሳ ነው የተባሉት። የምትወደው ሰው ስም ልክ ያው ሙስሊም እንግዲህ ከሁሉ በላይ የሚወደው መሐመድን አለይሂ ሰላም ስለሆነ የእሳቸውን ስም አነሱ ማለት ነው። طيب ይህ ተጽኖ አለ ወይ ከተባለ በተለምዶ ተጽኖ እንዳለው ያስቡ ነበር። አለው ቢባልም ባይባልም ከምን አንጻር يعني ሊበረ በሚችል ምክንያታዊ በሆነ ከተፈጥሮ ህግ ጋር በሚገጥም መልኩ ተጽኖ አለው ብለው ያስባሉ። እንዴት? የምትወደው ነገር ስታስታውስ በልብህ ውስጥ የሚያልፈው ስሜት፣ በደም ስር ውስጥ የሚተላለፈው ነገር ሁሉ ያ የተዘጋውን ደም ስርና የደነዘዘው ነገርህን ከዚህ አይነት ስሜት ሊገላግለው ይችላል የሚል እምነት ነበራቸው። ማን ነው ይሄንን እምነት ደግሞ ሲያስተላልፍ ነበር? ብሩ አረቦችም ይሄን ያደርጉ ነበር። እስቲጋሳ እኮ አይደለም። كما يقول قائلهم اذا خدرت رجلي دعوت ابن مصعب فان قيل عبد الله اجلف توراها الى القطعم لا مثال ሌላኛው ደግሞ والله ما خدرت رجلي وما عثرت الا دعوتك حتى يذهب الخدر الى በጣም ብዙ ግጥሞች አሉ። እግሬ በነዚህ ቁጥር እኮ አንተን ነው ማወሳው የሚሉት ለምንድን ነው? በጣም ወዳለው ለማለት ነው። ወንዶችም ሴቶችም ማለት ነው። ለምን? አንድ ሰው ደስታ ሲሰማው በሰውነት ላይ የሚያርፈው ስሜት ለዚህ ተጽኖ አለው ብለው ስለሚያስቡ ነው። በቃ የተለየ ነገር የለውም። ልክ እንደምን ማለት ነው? እኛ ሀገር በተለምዶ አንድ ሰው ስቅ ሲለው ተደብቀ አስደንግጠው እንደሚባለው ማለት ነው። እንደዛ ታረጋላችሁ? ሙስሊም ማስደንገጥ አይቻልም። ለምንድን ነው እንደዚህ የሚባለው? ሲደነግጠው ስሜቱ የሚለቅበት የሆነ ምክንያት አለው ብለ ያስባል። ዝርዝሩን ባያውቀው ያው አንድ ሰው ሲደነግጥ ለምሳሌ አድሬናሊን የሚባል ሆርሞን አለ አይደል? ያ ሰውነት ውስጥ የሚያሳድረው ተጽዕኖ አለ። ያ ሰውነቱ የሆነ እንዲፍታታ ሊያደርገው ይችላል ኢላ አኺሪ።
ብቻ ተስማለ ብሎ ስለሚያስብ አይደል? ልክ እዝነት ወይም ደግሞ ሀዘን እና መከፋት ሰውን ላይ ተጽዕኖ እንደሚያሳድሩ ደስታ ተጽዕኖ እንደሚያሳድሩ እንደዛ ብሎ አስቧል ሚሆነው ነው። እንግዲህ ሐዲሱ ضعيف ከመሆኑ ጋር የሚሰጠው መብራሪያ ነው። እና ከዚህ አንጻር ነው አንዳንድ ዑለሞች በኪታባቸው ላይ የጠቀሱት ኢብኑ ተይሚያ አልከሊሙ الطيب በተባለ የዝክር ኪታቡ ላይ የጠቀሰውን እናንተ ተሰብብላላችሁ ይላሉ። አና ኢብኑ ተይሚያ እንደ ዝክር የሚጠቀሱት የጠቀሱበት ምክንያትም አሁን ካለው መብራሪያ ጋር ተያዘ ሊሆን ይችላል። ሁለተኛ ኢብኑ ተይሚያ ለምን ዘል ሚነሰማ ያ እንደ ጥቅል መርሆም እናውራ ማለት ነው። ኢብኑ ተይሚያ እንደ ነብይ እኛ ዘንድ ተቆጥሮ በቃ የሱ ተከታዮች ናቸው ልንባል አይገባም። ግን ታላቅ ዓሊም ናቸው፣ ሼክ ኢስላም ናቸው። እንደሳቸው አይነት አምሳያ በብዙ ክፍለ ዘመናት ያልታየ ታላቅ የተሐድሶ አራማጅ ናቸው ኢላ አኺሪ። ግን ነብይ አይደለም። ግን ዑለማዎች በኪታቦቻቸው ላይ ضعيف እንደሆነ የሚያቁትን አስረጃ አንዳንዴ ለሚጠቅሳሉ በዛ ራስ ላይ ተወራውን ሁሉ ሰዎች እንዲያጣሩት እንዲያውቁት ነው። የተለመደ እኮ ነው ضعيف መሆኑን ያውቁ ብዙ ዑለማዎች ኪታቦቻቸው ላይ ሐዲሶችን የሚሰበስቡት ነው። የታወቁ ኪታቦች አሉ አጥተ ተላልቆቹ ሱነን ላይ ለምሳሌ ብዙ ضعيف ሐዲሶች አታገኘ አለ። ብዙዎቹ ጠፍቷቸው አይደለም ይገባል። እና ይሄን ማወቅ ያስፈልጋል ነው። በዚህ ላይ ደግሞ አብዱላህ ኢብኑ ዑመር እስቲጋፋን አስበው ቢሆን ኖሮ ሌሎች ማስረጃዎች ላይ ለምን ይሄን አላሉም? በተለይ ደግሞ ወደ መጨረሻ አካባቢ አይናቸው ሲጠፋ ታውሮ መቼም ከእግር መደንዝ የበለጠ የአይን መጥፋት ያሳሳቢ ነውና ያ መሐመድ ብሎ ለምን አልጠየቁ? ሐሻ ኢብኑ ዑመር የመልእክተኛው አለይሂ ሰላም ፈለግን ኮቴ በኮቴ የሚከተሉ ሰው ነበሩና እንዲህ አይነት ነገር አያደርጉም። ግልጽ አይደለም። ሌሎችም በርካታ ምላሾች ያለው ወጀንበር ነው። ልክ እንደዚሁ ለምሳሌ ኢብኑ አባስ ሐዲስ ላይ እንዳለ ከኢብኑ መስዑድ ተወርቷል መልእክተኛው አለይሂ ሰላም አንዳችሁ በሆነ ምድረ በዳ ሄዶ መንገድ ሲጠፋው ያ ኢባደላህ አዒኑ ይበል ዝም ብሎ ይጠራ አውዱሉኒ ይበል ጠቁሙኝ እናንተ አላህ ባሮች ሆይ እርዱኝ ብሎ ከተናገረ መንገዱን ያገኛል ተብሏል ነው። ሐዲሱ ላይ ችግር አለበት በመሰረቱ በሰነድ ደረጃ አንደኛ ሙጠሪብ ነው፣ ሁለተኛ መውቆፍ ነው። ዝርዝር ውስጥ አንገባ። በዚህ ላይ ደግሞ ቢሆን ይሄ የሚሆነው ያው وما يعلم جنود ربك الا هو ነው። አጠገባችን የሚሰሙ ሐይ ሆኖ ሐይ حاضر قادر እንዳልኳቸው ያውም في الظاهر እና ደጮከለን ተናግረን የሚሰሙን ጅኖች ካሉ ያመለጠንን እንስሳ እንዲይዙልን ጅኖች ስላችሁ ሙስሊም ጅኖች ማለት ነው ወይ መላእክቶች በሌላ ዘገባ ላይ እንደመጣ የሚፈልግበት ይሄ መላእክት ነው። አላህ ደግሞ የሥራ ድርሻ ሰጥቷቸዋል። ግልጽ ነው። لهم معقبات من بين يديهم خفي يحفظونه من امر الله يحفظونه من امر الله ማለት اي بامر الله ማለት ነው بامر صادر من الله እንደነሱ የሥራ ድርሻ አላቸዋልና እነሱ ልክ አጠገብህ እንዳለ ሰው የሚያዩ አጠገብህ ያሉ የሚሰሙ አንተም በገዝቋን ከመተናገራቸው ከመሆኑ አንፃር በዚያ በተገደበ መልኩ የሚፈቀድ ይሆናል እንጂ እዚህ ላይ ስለተፈቀደ ሁሉ ይፈቀድ ተብሎ አላህ የከለከለውን ሽርክ እንድንፈጽም ምክንያት ሊሆን አይችልም። እንግዲህ ዋና ዋና መረጃዎቻቸው እንዲህ አይነት ነገሮች ናቸው። እና ትልቁ ነገር ግልጽ የሆኑ ማስረጃዎችን አጥብቀን መያዝ እንጂ ወደ ውዥንብር መሄድ የለብንም። ውዥንብር በመጣ ቁጥር መልሱን ባናውቀው እንኳን እንዴት እንደምናስረዳ ባንገነዘብ እንኳን በማስረጃዎች ላይ ተመስርተን ያመነውን የተጠበቀ የጠለቀ ዕውቀትና እምነት መልቀቅ የለብንም። ማስረጃና ውጅንብር እኩል አይሆንምና هذا والله اعلم وصلى الله على محمد واله واصحابه اجمعين